ቆራጥ ሀገር ወዳድ ናት። ለለበሰችው መለዮ ክብር ያላት ቁጡ ነበልባል። ሀገራቸውን ክደው ወገኗን ያጠቁባትን ልክ ያስገባች ልበ ደንዳና አንስት። በሰሜን እዝ 20ኛው ክፍለ ጦር አንደኛው ብርጌድ አንደኛ ሻለቃ አባል የሆነችው ምክትል 10 አለቃ ገበያነች ደባልቄ የሺህ አለቃውን አዛዥ ኮሎኔል ማርካ የማይረሳ ጀብድ የፈጸመች እንስት ናት። ከሃዲው ቡድን እኩይ ድርጊቱን ከመፈጸሙ በፊት ነገረ ስራው የገባት ይህቺ ጀግና ሁኔታውን ወደ ኋላ መለስ ብላ ታስታውሰናለች። በ24 የተፈጸመው በጣም አስቸጋሪ ሁኔታ ነበር እና በጣም በቃ አለ የሚባል ሳይሆን በጣም ጭንቅ ነበር። ታፍነን ነበር። በጣም ተጨንቀን ነበር። ሰናቅ በመኝታችን መቼም ጠላት ነግሮ አይመጣም፣ ራሱ ስራ ነው የሚሰራው። እኛም አላሰብንም፣ እንደ ድንገት ነው የተከሰተ እና በጣም የሻለቃችን አመራሩ በመጀመሪያ ወደ ሲቪሎች ጋር ስብሰባ እነሱ ወረዳ አዛዥ አለና ሊቀመንበሩ ጋር ወደ 5 ጊዜ ስብሰባ ሄዷል እና በዛን ሰዓት ስብሰባ ሲሄድ ውስጡን እናውቃለኝ ምን እንደሆነ። በመጀመሪያው ሻለቃዋን አሳመነ። መጀመሪያ ተኩስ ነበርና ስልጠና ብሎ ቀየረ። በ24 ደግሞ ምንም ችግር የለም ሰላም ነው እያለ መጨረሻችን አበላሸ ማለት ነው። ግን እኛ ወታደሮችንን ተስፋ አልቆረጥንም፣ አንቆርጥም ነገም ዛሬም ማለት ነው። የዛን ቀን መጀመሪያ ጊዜ 3 ቀን ሙሉ ታፍነን ቆይ ነው እና በዛን ሰዓት ችግሩ ምንድነው እናስተካክላለን እንፈታለን እያለ መጀመሪያ ወረዳ አስተዳደሩ ጋር ግንኙነት አለው ከሰውየው ጋር ማለት ነው፣ ከኮሎኔል ሰለሞን ገብረ ዮሐንስ ማለት ነው፣ የኛ የሻለቃችን መሪ ማለት ነው። እና በዛን ሰዓት በመጀመሪያው ሽምግልና ነው የመጡት ወረዳ አዛዡ። በሁለተኛ ዙር ደግሞ ራሱ ቄስ ሆኖ መጣ። እኔ ደግሞ የኮሎኔል ሰለሞን ገብረ ዮሐንስ አጃቢ ነበርኩት እና እንደዚህ አይነት ነበር። እኔ ነቃሁት፣ ሰውየውን አወቅኩት። የከሃዲዎችን እንቅስቃሴ በነቃ አእምሯ በጀግንነት ልቧ መከታተል ጀመረች። ሁኔታውንም እግር በእግር መቃኘት ጀመረች። የእኛ ዳቦ የሚጋገር ዳቦ ቤት አለና 2 ጊዜ እዛ ዳቦ ቤት አሉትን ገሎ ለእኛ 5 ኩንታል አመጡ። በአንደኛው 5 ኩንታል አመጡ ዱቄት። ምግብ አጣ ነው በላ ነው፣ እሱን ሰርተን ማለት ነው ተጠቀም ነው። በሁለተኛ ዙር ምን አደረጉ? 8 ኩንታል አመጡ። 8 ኩንታል ሲያመጡ ይሄ ነገር ውስጡ ከባድ ነው፣ ሳታቁ አትብሉ ተውት አልኩትና እዛ ያሉት ኦፕሬተሮች አሉ፣ በቃ መሪ የለንም፣ ለኦፕሬተሮች እኛን አድኑ፣ በቃ መንገድ ፈልጉ አልኩት። ለእነሱ ነገርኩት። 4 ትግሬዎች አሉ፣ ጭንቅላ ስራ ውስጥ ለውስጥ የሚሰሩት አሉ። እነሱንም ጠቁሜ ሁኔታውን ሁሉም ነገር ሁለምናውን እኔ አንድ ግለሰባ እኔ ቢሞት ምንም ችግር የለም፣ ግን እኔ የፈለኩት ጦሩ እንዲተርፍ ነው የፈለኩት። ታፍነናል፣ መንገድ አጣ ነው። 8 ኩንታሉን ሲያመጣ ነቃ ነው። ከዛ ቦቴ በራሳቸው ውሃ መጡ። ውሃውን ተጠቅመን ማታ ወጣ ነው። ስንወጣ ልክ እነሱ ምሽግ ቆፍሮ ሁሉም ነገር ራሳቸውን አዘጋጅቶ መስመሩን ዘግቶ ከዛ እኛ ታፍነን በቃ የምንሆነን መንገድ አጣ ነውና ቀጥታ ወደ እነሱ የተዋጋን ገባን። ስንገባ የገቡት ገቡ። እኔ የእሱ አጃቢ ሆኜ እሱን ጥዬ አልሄድም ብዬ እኔን እንጂ አለኝ። ወዴት ነው የምሄደው አልኩት። እንጂ በቃ ራስሽን ህይወትሽን ብቻ አድኒ አለኝ። የከሃዲው ኮሎኔል ሀፍረት አሁን ከዚህ ይጀምራል። ጀግናዋ ሴት ከሃዲውን ኮሎኔል በደንብ ተከታተለችው። ትጥቅ ፈተሽ ሂጂ ቢላት የሀገሯ ክብርና የወገኗ ጥቃት አንገበገባት። ይሄኔ የሻለቃውን አዛዥ መግቢያ መውጫ ሳጣችው። እሱም ፍርሃት አርዶት ሽንት ቤት ተደበቀ ትላለች። ተደበቀ ሽንት ቤት ገብቶ ከሽንት ቤት ናውጣ ብዬ አስወጣሁት። ወጣ። ሲወጣ ከወጣ በኋላ ሊሮጥ ተዘጋጀ። ከነጋ ያለውን ቦታ ሲያስኩት እሱም ወደ እነሱ ተቀላቀለ። ከዛ በቃ እኔ አቅም አጣሁት። እንደምንም ብዬ ግን ተስፋ አልቆረጥኩም። ወላ እሱን ገድዬ ግን በሚሊሻና በልዩ ኃይል ጥት አልሞትም ብዬ በራሴ ላይ ወሰንኩት። ብሞት እኔ በራሴ ይሞታሉ በራሴ በቃ ብዬ ወሰንኩት። ከዛ እንደምንም አድርጌ ተመለሳስኩ አልኩት። ስሮጥ እየተኮስኩት እንደምንም አድርጌ 1-2 ወታደሮች መንገድ ላይ እነሱም ከሰዎች የተንጠባጥበው የቀሩት ነበርና እነሱን መንገድ አሳስኩት። አቋራጭ ላኩት። አባሬ ወደ እነሱ ወጣሁት። እዛው ያስኩት ሽጉጡንም ይዤ ማይረጉንም አስወልቄ ሁለተኛ ጫማንም አስወልቄ ባዶ ይዤ ባዶ እግር ቀጥታ አዳር ሙሉ ተጉዤ ኤርትራ በጦራና ድንበር ነው የገባሁት። በዛው በጦራና ድንበር ገብቼ ሌሊት 10 ሰዓት ነው የገባሁት ማለት ነው። እና ሰዎች ወደ 8 ሰዓት አካባቢ ገቡ። እኔ ደግሞ 10 ሰዓት ገብቼ ያለው አዎ ብቻ የሱን ማርኬ ይዤ ነው የገባሁት።
ኮሎኔሉን ከነትጥቅ ማረከችው እንስት በሰዓቱ ሁለት የተለያዩ ስሜትን አስተናገደች። አንድም ጓዶቿን በማጣት ሀዘን ውስጥ ገባች። ሌላ ደግሞ ኮሎኔሉን በመማረኳና የሚገባውን ዋጋ በመስጠቷ ጀግንነት ተሰማት። ውስጤ በጣም ደስ የሚያሰኘኝ ደግሞ ይዤ በመግባቴ እሱን ማርኬ ይዤ በመግባቴ ለምን በመሪ ደረጃ ያሉትን አስገድዶም በፍላጎትም ወደ ራሳቸው ሲወስዱ ነው የቆዩት እና እኔ ደግሞ የወሰንኩት አንደኛ እሱን እኔ መንገድም የለም ነበር ታንክ የረግጦ ያለፈበት መንገድ ተከትዬ ጨካኝ ሆኜ ነው እንጂ ማንም ይዞ አይሄድም። ወንድም የራሱ ይደፍራል እንደዚህ ብዬ እኔ አልገምትም። ግን ሁኔታው በጣም በቃ ለምን በራሴ ላይም ወስኜ የፈለገ ነገር ይሁን ብዬ ወስኜ ይዤ ገባሁት። ግን ሁኔታውን በጣም እሱን ይዤ በመግባቴ የሞቱትም አሉ የተጎዱት አሉ ምንም አልመሰለኝም። ወታደር ነውና የትም ያው ግዳጅ ላይ ማንም ይሞታል። ስለዚህ በጣም እኔ እንደ ግለ እሱንም ይዤ በመግባቴ የተሰዉትም አሉ እንግዲህ በጣም አዝናለሁ። ታላቅ ጀብዱን የፈጸመችው እንስት ዛሬም ለሌላ ድል ከጓዶቿ ጋር ተሰልፋ ትገኛለች። ለፋና ብሮድካስቲንግ ኮርፖሬት ጥንቅር ኃይለ ሚካኤል ዴቢሳ ነኝ መቀለ።